Africa is science-based, large-scale research for development project, putting nitrogen fixation to work for smallholders in Africa. Its goal is to increase legumes productivity and then to promote legumes value chain. In to Africa, betalay tilik tukrat adergo andu yesarrabet yezi rhizobian larso adero yemastawok sra nuna betalay serto masayawoch nazi በራይዞቢያ ሲዘራና ያለ ራይዞቢያ ሲዘራ ያለውን ልዩነት በትክክል አርሶ አደሩ በማሳየት ደረጃ የተደረገው ጥረትና የማስተዋወቅ ስራ በጣም ጠንካራ ነበር እና ያ ትልቅ ያመለካከትና የግንዛቤ ለውጥ ፈጥሯል። ቢጋር ከራይዞቢያ ማገር የሚዘራና ባዶ የሚዘራ እሱ በጣም ፍሬው ትንሽ ነው። ይሄ በጣም ትልልቅ ነው። ከራይዞቢያ ዳር የሚዘራ አምና ባኩሮ የተዘራ ዘንድሮ በበቆሎ የተዘራ ልጅነቱ 15 ኩንታል የነበረ 20 ኩንታል ይወጣ። ከዩሪያ ይልቅ እሱን እንገዛለን። ምክንያቱም ወጪ ይቀንሳል። ለመሬቱ ደግሞ ከዩሪያ ይበለጠ እሱ ነው። መሬቱን ለመሬታችን ይጠቅመናል። ለወደፊቱ መሬቱ ደግሞ አንድ ዝርያ ብቻ ከሆነ በቆሎ ብቻ ከተዘራ መሬቱ እየተበላሸ ስለሚሄድ ስለዚህ እነን የግድ ይፈልገን ደስተን መዝራት አለብን ማለት ነው። እኔ እንግዲህ ወደ 18 ኩንታል 20 15 ማገኛለሁ። ስተርፈኝ ነው እንጂ ምሸጦ ለመሸጥም አልጨነቅም። እኔ ከመሸጥ ልቅ መብላቱ ነው ደስ ያለኝ። አጥቶ አሳዩና አንዴ ሰርቶ ሁሉንም እንዴት እንደሚፈጭ እንዴት አይብ እንደሚወጣ እንዴት ወተት እንደሚወጣ ሁሉ አሳዩኝ። በዛው መስራት ጀመርኩ። አክሬተር እንግዲህ አንድ አራት ልጆች በሱ አድጓሉ። በጣም ቆንጆ ነው ይበላሉ። ወጡንም እንደዚህ ከምስር ጋር ሰርተን በላለን። ሽሮው ነው በጣም ቆንጆ ነው ይበላሉ። ሽምብራንን ኢኖክላንት እንዲተዋወቅ በማድረግ በኩል ሰፊ ስራ ሰርቷል። አሁንም አርሶ አደራችን ያንን እየለመደ በመምጣቱ አሁን ኢኖክላንት አቅርቡልን እያለ ኢኖክላንት እየተጠቀመ ያለበት ሁኔታ አለ። ዘርብዜት በስፋት እየሰራንበት ያለ ሁኔታ አለ። ከሱ ባሻገር አኩሪያተር ብዙም እኛ ጋር ይታወቅም ነበር። እሱንን በማስተዋወቅ በኩልም ኢኖቶ አፍሪካ ስራ በመስራት አሁን አኩሪያተር በአካባቢያችን ስፋት እየተመረተ ያለበት ሁኔታ አለ። public private partnership ዋና አላማ duplication እንዳይኖር እና cost minimize ስለሚያደርግ ነው። አንዳንዱ መስሪያ ቤት የራሱን እቅድ ያመጣል። በዛ እቅድ መሰረት እንገመግማለን፣ ስራዎችን እንከፋፈላለን። ግባት አቅርቦት ከሳይንን በኩል ነው እናመጣው። እኛ ደግሞ የቴክኒካል ጥራዎችን የመስክ ቀኖችን በጋራ እናዘጋጃለን፣ ቴክኖሎጂዎችን በጋራ እናስተዋውቃለን ማለት ነው። በዚህ በመድረኩ ባደረግነው የጋራ ውይይትና መድረክ ምክንያት በአሁኑ ሰዓት በቅንጅት የምንሰራው በአርሶ አደር ማሳ ላይ አሁን ያለው የአኩሪያተር ይዞታ በሰፊው የጨመረበት ሁኔታ ነው የተፈጠረውና ያ ትልቅ በጎ ተጽዕኖ ነበረው። በተለይ ገበያ በማፈላለግ እንደዚህ መረጃ በመለዋወጥ የነበረው አስተዋጽኦ ቀላል የሚባል አይደለም። ዋናውና የመጨረሻው ጉዳይ ዩኒየኑ ማስቀጠል ነው ያለበት ሁሉንም ነገር። ስለዚህ ኢኖክላንቱንም ቢሆን በማቀረብም በማሰራጨም በኩል ትልቁን የአንበሳ ድርሻ ወስዶ መስራት ያለበት ዩኒየኑ ነው። We have promoted ኢኖክላንት for smallholders. We have reached well above 70,000 smallholder farmers with our technology. We have established private public partnership in 7 clusters which helps inoculant supply and market access for smallholders.